ማለድም እውነቱን ካየ ባይኔ ዝም አልልም። አንድ የ93 ዓመት ጣሊያናዊ የእድሜ ባለጸጋ በማይምረው በሽታ ተለክፈው ሆስፒታል ገቡ። የጤንነታቸው ሁኔታ በመሻሻሉ እንዲወጡ ተነገራቸው። ሲወጡ ግን ዝም ብለው የሚወጡ እንዳይመስላችሁ፣ ለተጠቀሙበት የኦክስጅን አገልግሎት 5000 ፓውንድ እንዲከፍሉ ተነገራቸው። በዚህ የደነገጡት አዛውንት አምርረው አለቀሱ። ይህንን ያየ ዶክተር መልቀስ እንደሌለባቸው ሊያስተዛዝናቸው ሞከረን። አዛውንቱም ለምን እንዳለቀሱ ለዶክተሮቹ ተናገሩ። ያለቀስኩት ለኦክስጅን ስለጠየቃችሁኝ ገንዘብ አይደለም። ገንዘቡን መክፈል እንዳለብኝ አውቃለሁ። ነገር ግን ዕድሜ 93 ዓመት ሆኖ ይህን ሁሉ ዘመኔን ስተነፍስ የኖርኩት ቤዛ ቤስቲን በማልከፍልበት የፈጣሪ አየር ነው። ለቬንትሌተር አገልግሎት 5000 ፓውንድ ከተጠየቅኩኝ 93 ዓመት በሕይወት እየተነፈስኩ እንድኖር የረዳኝ ፈጣሪ ገንዘብ ቢጠይቀኝ ኖሮ ምን ያህል ዕዳ እንዳለብኝ እስኪ እናንተ አስቡት። እኔ ግን ፈጣሪ ላደረገልኝ ሁሉ አንድም ቀን አመስግኘው አላውቅም። የእግዚአብሔርን አየር ስንተነፍስ የሚቆረቁረን ወይም የሚሰማን ሕመም የለም። አየር በነፃ መውሰዳችንን እንኳ እንደ ትልቅ የፈጣሪ ጸጋ ቆጥረን አመስግነን አናውቅም። ነገር ግን ጣር ላይ ሆነን ስናጣጥር ኦክስጅን ሲያስፈልገን ወደ ሆስፒታል ሄደን ለፈጣሪ አየር ብዙ ሺህ ብር እንድንከፍል እንገደዳለን። ስለዚህ ለዘላለማዊው ሕያው አምላካችን ሰጥቶ ምላሽ ለማይጠይቀው ፈጣሪያችን ክብር መስጠት እንዳለብን ይህ አጋጣሚ ያስተምረናል። አዛውንቱ ለዶክተሮቹ ይህንን ሲያጫውቱ፣ ዶክተሮቹ ደግሞ በተራቸው አለቀሱ። አሁን ለመጣው አስከፊ በሽታ የቬንትሌተር ጉዳይ እንዲህ በቀላሉ የሚነሳ አይደለም። ዶክተር ኤሚሊ ፖርተር በኦስተን ቴክሳስ የኤመርጀንሲ ሐኪሞች ቦርድ በአሜሪካን ዜጎች ላይ እያንዣበበ የመጣው በሽታ የት ሊደርስ እንደሚችል በስሌት ነው ያስቀመጡት። አሜሪካ ካላት 331 ሚሊዮን ሕዝብ ውስጥ በሽታው ከከፋ 20 በመቶ የሚሆኑት በሆስፒታል የኦክስጅን አገልግሎት ማግኘት ይገባቸዋል። አሜሪካ በዚህ ሰዓት ከሰባት ሚሊዮን ያላነሰ ቬንትሌተር ያስፈልጋታል። ለ50 ሰው አንድ ቬንትሌተር እንደማለት ነው። አሁን በሺዎች የሚቆጠሩ ታማሚዎች ሆስፒታል ከገቡ ቅድሚያ ለየትኛው ሰው እንደሚሰጥ እንኳን ግራ እየገባን ነው። ስለዚህ ቢቻል የሕክምና ጠበብቶች የሚመክሩንን በመስማት ተጠንቅቀን ራሳችንን ማዳን ያለብን ሲሉ ነው የተናገሩት። በነገራችን ላይ እነዚህ ቅንጡ ሀገሮች ናቸው ስለ ቬንትሌተር የሚያወጉት። እኛ ከነጨራሹ በዚህ ወረርሽኝ በሽታ ጉዳት ደርሶብን ኦክስጅን ቢያስፈልገን ሀገሪቱ አቅም የላትም። በሺ የሚቆጠሩ ሰዎች በኮሮና ቫይረስ ታመው ኦክስጅን ቢያስፈልጋቸው ሀገሪቱ በሺ የሚቆጠር ቬንትሌተር የላትም። እንደሚወራው ከሆነ የጤና ጥበቃ ሚኒስቴር ተበላሽተው የተቀመጡ በመቶዎች የሚቆጠሩ የቬንትሌተር መሳሪያዎችን ገና ለመጠገን ደፋ ቀና እያለ እንደሆነ ሰምተናል። መቼም ፈጣሪ ይርዳን እንጂ በእኛ ላይ ይሄ ማዕት ከመጣ ከደህንነታችን ጋር በቀላሉ የምንወጣው አይመስለኝም። ምክንያቱ ግልጽ ነው። የሚነገረንን እየሰማን አይደለም። አሁንም በገበያ ቦታ ተፋፍገን ሸመታ ላይ ያለነው የሰው ልጅ በሀገር ለመጣ በሽታ ብቻውን ለመኖር የሚችል ይመስል ያገኘውን እህልና ሸቀጥ እያግበሰበሰ ቤቱ በማከማቸት ላይ ይገኛል። ነጋዴውም ይሄ የመከራ ዘመን የተመቸው ይመስላል። አንድ ሎሚ በብዙ ብር መሸጥ ለህሊና ይከብዳል የምንለው እኛ ነን፣ ለነጋዴው ግን ሲሳይ ነው። አንድ ኪሎ ጅንጅብል በዚህ ሰዓት ከተወደደ ኢትዮጵያዊነት፣ የፍቅር የአብሮ መኖር ምሳሌነት፣ በሐዘንም ሆነ በደስታ ችግርን ተካፍሎ የሚባል ተረት የሚባል ግጥምና ዜማ የሚባል ቅኔ ወደ ራስ ወዳድነትና ወደ ክፋት ተቀይሯል። በችግር ሰዓት በመከራ ዘመን ዕርቃንህን በማስቀረቱ የሚከብር ነጋዴ ካለ የሰማዩን ቤት ቁጣ ማሸነፍ አይችልም። አንደኛው ነጋዴ ያለውን ሀብቱን ንብረቱን እያካፈለ ከድሆች ወገኖቹ ጋር ተቋድሶ ይኖራል። አንደኛው ነጋዴ ከድሃ የወሰደውን ያልተገባ ገንዘብ ሰብስቦ ሀብት ያከማቻል። ሆቴላቸውን ለችግር ጊዜ ብለው የሰጡ ሀብታሞችን ሰምተናል። አሮጊትና ሕፃናት በተጠለሉበት ቦታ እህል እየሰበሰቡ የሚያድሉ ደጎችንም አይተናል። ቤታቸውን አልነግድበትም ብለው ለችግር ጊዜ ተጠቀሙበት ብለው የለገሱ የዋሆችንም አፍርተናል። በዚህ ዘመን እኮ
ሀብታምንም ሆነ ድሃውን ጠራርጎ የሚወስድ አስከፊ በሽታ ላይ የተጋረጥንበት ወቅት ነው። ሀብታም በብር የማይድንበት፣ ድሃም ድሃ በመሆኑ ብቻ የማይሞትበት በሽታ ነው። ወገኑ በችግር ላይ ሆኖ ባከማቸው ገንዘብና በሰበሰበው ምግብ በአጥር ውስጥ በሩን ዘግቶ ለብቻ ለመኖር የሚያስብ ሰው ካለ ይሄ ሰው ያሳዝናል። ቻይና ውስጥ አንዲት የሕክምና ባለሙያ ትዳር ያላት አንድ ልጅ ያፈራች፣ ወገኖቿ በዚህ ህመም ሲሰቃዩ አይታ በበጎ ፈቃድ ሐኪም ለመሆን ወደ ሆስፒታል ቤተሰቦቿን ጥላ ገባች። የ6 ዓመት ልጇ የእናቷ ናፍቆት ቢያስቸግራት ወደ ሆስፒታል ሄደች። እናትና ልጅ በ30 ሜትር ርቀት ሰላም እየተባባሉ ይላቀሳሉ። እናት እንደዚህ አለች፣ እጅግ በጣም እወድሻለሁ። ከዚህ አስፈሪ በሽታ ስንገለገል እንገናኛለን። እስከዚያው አባትሽ የሚልሽን ነገር ስሚ አለችና በንባ ተለያዩ። እንደዚህም ቤተሰቡን ለወገኖቹ ሲል አሳልፎ የሚሰጥ ሰውም አለ። አንዲት ጣሊያን የኖረች ኢትዮጵያዊ ጣሊያን በገጠማት የከፋ አደጋ ሐዘን ገብቷት፣ ይሄ ደግ ሕዝብ እኔን ሰው ያረገኝ ሕዝብ እንደዚህ ሆኖ ማየት አልችልም ብላ የገንዘብ እርዳታ አድርጋለች። ሚዲያዎችም ሲመርቋት ነበር። ጣሊያኖች እሷን ብቻ ሳይሆን ኢትዮጵያውያንንም አመሰገኑ። መረዳዳት የሚባለው ይሄ ነው፣ በክፉ ቀን መድረስ። ለእኛ ሕዝብ በዚህ የከፋ ቀን አለንልህ የምንልበት ወቅት እንጂ በሽንኩርትና በበርበሬ ላይ ዋጋ እየጨመርን የምናሰቃይበት ሰዓት ላይ አይደለንም። ስለዚህ በክፉ ሰዓት የምንሰበስበው ገንዘብ ይዘነው አንሄድም። ሁላችንም ወደ ሞት መንገድ ስንሄድ ባዶ እጃችን ነው የምንሳፈረው። እዚያ ሀብት የሚቀመጥበት ካዝና የለም። እዚያ ድሃና ሀብታም የሚገበያዩበትን ቦታ የለም። ሀብት ያለው ሰው በመጨረሻው ሰዓት ወደ ጽድቅ የሚወስደውን መንገድ መምረጥ ብቻ ነው ያለበት። መንግሥት ሊሸከመው የሚችለው ችግር አይደለም የገጠመን። ሌላው አገር ሳይሰሩ ረሃብን ሊያስታግስ የሚችል የኢኮኖሚ አቅም አላቸው። ኢትዮጵያ ግን የሀገሪቱን አጠቃላይ በጀት ብትመድብ እንኳ የከፋ ዕለት ዳቦ እንኳን ለማዳረስ ትቸገራለች። ይህንን የመከራ ዘመን ባለሀብቶቻችን ተረባርበው ካላገዙ ፈተናችን የበዛ ይሆናል። እንደ ሰደድ እሳት ከቦታ ወደ ቦታ እየተቀጣጠለ የመጣው አደጋ እኛም በዚሁ ፍጥነት ተረባርበን ካልተዘጋጀን ነገ ለሚመጣው ሐዘን መልስ የለንም። ልንጽናና የምንችለው ከፈጣሪ እርዳታ ጋር የእኛም እገዛ መኖር አለበት። ሌላው ሀገር የወረደባቸውን መዓት መቆጣጠርም አልቻሉ። በየቀኑ በሺዎች የሚቆጠሩ ሰዎችን ያለ ቀባሪ ያለ አጃቢ አፈር አልብሶ መመለስ እየተለመደ መጥቷል። አሁን ከሰሞኑ በኮሮና ቫይረስ በሽታ የተያዙ እናትና አባት ለአቅመ አዳም ካልደረሱ ልጆች ተነጥለው በማቆያ ውስጥ ተቀምጠዋል። 2 ልጆቻቸው ቤታቸው ውስጥ በር ዘግተው የወላጆቻቸውን በጤና መመለስ በተስፋ ይጠብቃሉ። ለማስታመም ዕድል የማይሰጥ ርኅራኄ የሌለው የበሽታዎች ሁሉ ትልቅ በሽታ ነው የገጠመን። ሰውየው ትኩሳት ኖሮበት ሆስፒታል ሄዶ ሲመረመር ከኮሮና በሽታ ነጻ ነህ፣ ነገር ግን ኤችአይቪ ኤድስ አለብህ ሲሉት በደስታ ፈነደቀና ለጓደኞቹ እንኳን ደስ ያላችሁ ይላቸዋል። ምን ተገኘ ያሉት፣ ከኮሮና ነጻ መሆኔን አረጋገጥኩኝ፣ ነገር ግን ኤችአይቪ ኤድስ ነው ያለብህ አሉኝ ብሎ መናገሩን ሰምቻለሁ። እንደ ቀልም ቢሆን ሀገር የሚጠየፈው ነፍሱን ይማረውና በጋዜጠኛ ዳሪዮስ ሞዲ የቅስመ ተፈጥሮ ሰባሪ በሽታ ተብሎ የሚጠራው ሀገር የሚጠየፈው የነበረው ኤችአይቪ በሽታ 1 ሚሊዮን ጊዜ የት ተገኝቶ እያስባለ ነው። ይሄ ሰባሪ በሽታ አይደለም፣ ቀጣፊ በሽታ ነው። በጥንቃቄ ካልያዝነው፣ ራሳችንን ለመጠበቅ 24 ሰዓት ካልተዘጋጀን ምሕረት የሌለው በዚህ ዘመን ለዚህ ትውልድ መቅሰፍት ሆኖ የመጣ በሽታ ነው። ቻይና በዕድሜ የበለጸጉ የ87 ዓመት ዕድሜ ያላቸው ባልና የ82 ዓመት ዕድሜ ላይ የደረሱ ሚስት ሁለቱም ታመው አንድ ሆስፒታል ውስጥ ነው ያሉት። ይህን ያህል ዘመን ኖረው ባልጋ የተለያዩት ሆስፒታል ውስጥ በዚህ በሽታ ምክንያት ነው። ሚስትየዋ በሽታው ስለጠናባቸው እህል ውሃ የሚቀምሱት ባለቤታቸው ሲያጎርሷቸው ብቻ ነው። አብረው በፍቅር ረጅም ዕድሜ የቆጠሩትን ሳይቀር በአሳዛኝ ሁኔታ እንዲህ እያሳቀቀ የሚገል በሽታን የገጠመን። እኛ ሀገር ደግሞ በዚህ አሳዛኝ ሁኔታ የሚቀልዱ የክፉ ቀን ክፉ ሰዎችም አይተናል። አንድ ፓስተር ምን አይነት ሕሊና እንዳለው እግዚአብሔር ይወቀው፣ የኮሮና ቫይረስ እጄ ላይ እንደ ውሃ ተቀምጦ ቃል ሳወጣ እንደ ዱቄት ሲበተን አይቻለሁ ይለናል። የጌታ መንፈስ ምንድን ነው ያሳየኝ?
እንደዚህ ማለት ነው ቫይረሱን በእጅ ሲያስቀምጥ ያየው እስላማን ሊክ እንደዚህ እንደ ውሃ እንደዚህ የሆነ ቫይረስ ማለት ነው ቃል ሳወጣ ማለት ነው ደርቆ ዱቀቶ ነው ሲበተናየው እናም ለማለት የፈለገው ጃፓንኛ አይደለም በግልጽ ይገባናል አድናቸዋለሁ ይያልን ነው አንደኛው ነብይ ነኝ ባይ ደግሞ እኔን ኮሮና ሊያመኝ አይችልም ብሎ በአደባባይ ያስጨፍራል ሌላኛው ነብይ ደግሞ ይሄ ቫይረስ ያለበት ሰው በጨበጣቸው ጊዜ ቫይረሱ እጃቸው ላይ ያለ ይሞታል ይያለ በነፍሳችን ላይ የቀለደብን ነው እነዚህ ሰዎች በሀገር ላይ ጥፋት እንዲሰሩ በሕግ እንዳይጠየቁ የሚከለክል ሕግ ይኖር ይሆን እዚህ አመት ግዙፍ ወንጀል ይሄ ካልሆነ ምን ሊሆን ይችላል ይህንን የሚናገረው መቼም የእግዚአብሔር መንፈስ አይደለም ይሄ የሰይጣን መንፈስ ነው ሰው በጅምላ እየተቀበረ ባለበት ዘመን በዚህ ሰዓት ላይ የሰው ልጅ ከዚህ አስከፊ በሽታ ይርቅ ዘንድ ሃይማኖታዊ ምክር መስጠት ሲገባቸው እኔ እጅ ላይ ኮሮና ቫይረስ እንደ ዱቄት ሲበተን አየ ብሎ በአደባባይ ሲናገር መስማት ለሕዝብ ያለውን ደንታ ቢስነት ነው ማየት የሚቻለው ለእኔ አልኮል በመቶ ብር ከሸጠው ሰው የበለጠ ትልቁ ወንጀለኛ ይሄ ነው ማህይምነት ደፋር ስለሚያደርግ መንግሥት በእምነት ነፃነት ውስጥ አይገባም ከሚል በመነጨ እዚያ ጸሎት ሰፈር አካባቢ ብዙ ኃጢአቶች ሲሰሩ ሀይ የሚልም ስለሌለ እንጂ እንደዚህ ሊቀለድብን አይገባም ነበረ ሌሎችም አሉ እንዲቀልዱ የተፈቀደላቸው ሲናገሩ የሚሰማቸው የራሳቸው ገበያ ስላላቸው በየዘመኑ የሚመጣውን በሽታ እናድናለን ብለው በአደባባይ ይናገራሉ የመንፈራፈርና የመንቀጥቀጥ ገጸ ባህሪ የተሰጣቸው ተዋናዮች ስላላቸው መድረክ ላይ እያሳዩ ለማሳመን ይሞክራሉ ሀፍረት እንኳን አይሰማቸውም ሕዝብ በጭንቀት ተወጥሮ መግቢያና መውጫ ባጣበት ሰዓት በሶሻል ሚዲያም ላይ እየወጡ በስቃዩ ለመነገድ የተዘጋጁ ብዙ ናቸው ከዚህ በፊት ያገኙትን ሥራ ሥር እየበጠሱ ሲግቱ ዝም ስለተባሉ አሁንም እንደ ልባቸው እየፈነጩ ነው አንዲት ደግሞ አለች ለራሷ የእመቤታችንን ስም ሸልማ እጃቸውን እንዳትታጠቡ ተቃቀፉ የምትል ሌላዋ የመስቀሉ ስብ ቁማርተኛ ተከታዩ ብዙ ነው የፈጣሪን ስም ከጠሩ የእመቤታችንን ስም ከጠሩ ብዙ ተከታይ አላቸው ትንቢት ተናጋሪ ጠንቋይ ከፈጣሪ ጋር ለመገናኘት በእነሱ በኩል ኔትወርኩ ፈጣን ነው ብለው እነሱ እግር ስር የሚነጠፉ ምስኪኖችም አሏቸው በየዘመኑ የሚመጣው በሽታ ለመስቀሉ ስር ቁማርተኞች ቀላል ነው መዳን ይቻላል ይሉናል እነዚህ ለራሳቸው የነብይነትን ማዕረግ የተቀዳጁ ፈጣሪ እነሱን ብቻ ለመስማት የሚችል ጆሮ ያለው ይመስል ከዛሬ ጀምሮ በሽታ ድኗል ከዛሬ ጀምሮ ያሰብከው ተሳክቷል ከዛሬ ጀምሮ ዓለምን በእጅህ ትጨብጣለህ ሀብት ከቤትህ ይወርዳል ብለው ሲያታልሉ የሚታለል ምስኪን ሕዝብ ስላለን አይፈረድባቸውም የኮሮና በሽታ እጅ ላይ እንደ ዱቄት ሲበተን አየሁ ሲል ለሚጨፍሩ ምስኪን ወንድሞቼና እህቶቼ አዝንላችኋለሁ ለመሆኑ እንደነዚህ አይነት የጠንቋይነት ችሎታ አለን የሚሉትን ከፈጣሪ ጋር አሁን አብረን ቡና ስንጠጣ ነበር የሚሉትን በየሃይማኖቱ ስር የተደበቁትን ቁማርተኞች ሕዝቡ የሚነቃባቸው መቼ ይሆን አስራት እየከፈለ የመስቀሉ ስር ቁማርተኞችን የሚቀለበው ውስጥ እስከ መቼ ነው እንኳን እነሱ ይቅርና የዓለማችን የሕክምና ጠበብቶች 24 ሰዓት ይህንን ቫይረስ ለመግደል የቻልንበት መድኃኒት ተገኘ ብለው የፎከሩ የለም የዓለም የጤና ድርጅት ያረጋገጠውም ነገር የለም ሙከራዎቹ ግን ሁሉም አገር ውስጥ አለ ለጊዜው መጽናናት የምንችለው ራሳችንን በራሳችን በምናደርገው ጥንቃቄ ብቻ ነው በተለይኛ በደህንነት ላይ እንዲህ አይነት በሽታ መቀበል ይቸግረናል የፈጣሪ እርዳታ ግዞን ከዚህ ስጋት እስከምንገላገል እጃችንን ከመታጠብ አንወዝን ተራርቀን እንሂድ ወይም እንቀመጥ ሳል በሚያጋጥመን ሰዓት ሌላው ሰው ጋር እንዳይተላለፍ እንጠንቀቅ መከላከያዎችን እንጠቀም የዓለም የጤና ድርጅት ባወጣው መመዘኛ መስፈርት መሠረት አልኮልና የተቀመሙ ፈሳሾችን ከመጠቀም ወደኋላ እንበል ሰላምታችን አካላዊ ንክኪ እንዳይኖረው ጥንቃቄ እናድርግ ከዚህ በኋላ ፈጣሪ ጨመርበት ብለን ሁሉን ነገር በተስፋ እንጠብቅ ሰላምና ጤና ለእናንተ ይሁን ኢትዮጵያ የሚያናሳ